ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የትህትና ቲዩብ ቤተሰቦች እንደምን አላችሁ? እንደምን ዋላችሁ? በያላችሁበት ሰላም እንዲበዛላችሁ እየተመኘሁኝ ዛሬ ደግሞ ለየት ያለና አዲስ ቪዲዮ ይዤላችሁ መጥቻለሁ። እሱም ደግሞ ለጸጉራችን እድገት፣ ለጸጉራችን ብዛትና ጸጉራችን ለስላሳ እንዲሆንልን የሚረዳንን በጣም ቆንጆ የሆነ ትሪትመንት ነው ይዤላችሁ የመጣው። ትሪትመንቱን የምንሰራው ከአቮካዶ ነው ማለት ነው። ስለዚህ በጣም ቆንጆ የሆነ ትሪትመንት እንደምሰራላችሁ ሙሉ ፐርሰንት እርግጠኛ ነኝ። እናንተም ደግሞ እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ እየጋበዝኩኝ ለትህትና ቲዩብ አዲስ ወይም ደግሞ በዚህ ዩቲዩብ ቻናል የምትመጡ ገና አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሆኑ። የደወል ምልክቱን በማጥቆር በየጊዜው የምለቃቸው አዳዲስ ቪዲዮዎች ለእናንተ እንዲደርሳችሁ በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንዲሁም ደግሞ ቪዲዮን አይታችሁ ከወደዳችሁትና ከተመቻችሁ ላይክ እና እንዲሁም ደግሞ ለጓደኞቻችሁ ለቤተሰቦቻችሁ ሼር ማድረጋችሁን አትርሱ። በተለያየ ቦታዎች ያው እንድታበረታቱኝ እፈልጋለሁኝ ማለት ነው። እሺ ቀጥታ ወደ ቪዲዮ የምንሄድ ይሆናለኝ። ወደ አሰራሩ እንሄዳለን። እሺ ውድ ፕሮግራም ተከታታዮች፣ እንግዲህ አሁን ወደ አሰራሩ ይዤላችሁ የመጣ ይሆናለኝ። አቮካዶ እንደምትመለከቱኝ የኔ እየበሰለ ነው በደንብ። ስለዚህ እናንተም የበሰለ ቢሆን ተመራጭነት አለው። ልጣጩን ደግሞ ባትጥሉትና ብትጠቀሙት ለፊታችሁ ወይም ደግሞ ለቆዳችሁ በጣም አሪፍ ነው። ስለዚህ አቮካዶ እንደዚህ አድርገን በቀላል መንገድ ስለሚላጥ ውስጡን ብቻ ወይም ደግሞ የአቮካዶውን ለጁስ የሚፈጨውን ብቻ መጠቀም እንችላለን ማለት ነው። በጣም በቀላል መንገድ አንድ አቮካዶ ብቻ በጣም ቆንጆ የሆነ ትሪትመንት ይሰራልናለኝ። ስለዚህ እንደተመለከታችሁ ብትኝ ውስጡ ፍሬውን አስቀርቼ ሌላውን የአቮካዶን አካል ቆራርጬ እጠቀማለሁኝ ማለት ነው። እሺ ተመልካቾቼ፣ እንደምትመለከቱትኝ አቮካዶ በጣም ብዙ ጥቅሞች ለጸጉራችንም ለሙሉ ሰውነታችንም በጣም ትልቅ ጥቅሞች ነው የሚሰጠን። ዛሬ ግን እንግዲህ ይዘንላቸው የመጣሁት ለጸጉር ቢሆንም በሚቀጥለው ወይም ደግሞ በሌላ ቪዲዮ በሌላ ቀን የአቮካዶ ዘይት አሰራር እንደምሰራላችሁ እርግጠኛ ነኝ። ዛሬ አልላችሁም፣ ነገ አልላችሁም፣ ግን የሆነ ቀን የአቮካዶ ዘይት አሰራሩ እንደምሰራላችሁ ተስፋ አለኝ። እሺ ለዛሬ እንግዲህ አሁን የምናደርገው አቮካዶውን በደንብ አድርገን እንቆራርጣለን። ከዛም በኋላ በማሽን ከፈለጋችሁ መፍጨት ይቻላልኝ፣ ካለበለዚያም ደግሞ በሹካ በደንብ አድርጋችሁ ትመቱታላችሁኝ ማለት ነው። እንደዛ ማድረግ ይቻላልኝ። እሺ አሁን እኔ በማሽን አዘጋጅቻለሁ። በማሽን ነው የምፈጨው፣ ምክንያቱም ቪዲዮ እንዳይረዝምባችሁ ስለምፈልግ ነው። እሺ ተመልካቾች፣ አሁን እንደዚህ አድርጌ አቮካዶን ካዘጋጀ በኋላ ከአቮካዶ ውጭ የሚጨምራቸው የተለያዩ ነገሮች አሉ። ሁሉንም አንድ ላይ አድርገን መፍጨት እንችላለን። እኔ ግን መጀመሪያ ላይ አቮካዶን ብቻ ነው የሚፈጨው። ለምን የሚል ጥያቄ ይኖራቸዋል። ያው እናንተ እንደምትፈልግ አድርጋችሁ መፍጨት ትችላላችሁ፣ ግን እኔ በሹካ ትንሽ እንደዚህ አድር በማንኪያ እንደዚህ ካደረግኩኝ በኋላ በቀጥታ እፈጨዋለሁኝ ማለት ነው። እሺ እንደዚህ አድርጌ ለትንሽ ደቂቃዎች የመተዋለሁ፣ በምፈጭ ሰዓት እንዳያስቸግረኝ ማለት ነው። እሺ ተመልካቾች፣ አሁን እንግዲህ ያያችሁትን በማሽን እፈጫለሁ እኔ ማለት ነው። እሺ ውድ ተመልካቾቼ፣ እንግዲህ በማሽኑ አድርጌ ማሽኑ እንዳይረብሻችሁ ወይም ደግሞ ድምፁ እንዳያስቸግራችሁ እኔ ብቻ ጨምሬ ድምፁን ሳይለት አደርግላችኋለሁ ማለት ነው። እንዲረብሻችሁ አልፈልግም። በነገራችን ላይ ምንም አይነት ውሃ እንዳትጨምሩበት አቮካዶን በምትፈጩ ሰዓት ማለት ነው። ከቻላችሁ ትንሽ ኦሊቭ ኦይል ይጨምሩበት ወይም ደግሞ የወይራ ዘይት መጨመር ትችላላችሁ፣ በደንብ አለሞ እንዲፈጭላችሁ። ምክንያቱም እኔ ፈጭቸው በደንብ አልተፈጨልኝም የነበረ ትንሽ ይቀረዋል፣ ግን አቮካዶ ስለሆነ የሚያስቸግር ነገር አልነበረውም። በሹካ ነው የጨረስኩተኝ ማለት ነው። እንደዚህ አድርጌ ፈጭቼ ይመለሳለውኝ ማለት ነው። ተመልካቾቼ በእርግጠኝነት ይሄንን ውህድ በጣም እንደምትወዱት እርግጠኛ ነኝ። ለብዙዎች ደግሞ በጣም ነው የሚጠቅም። በነገራችን ላይ ከዚህ ጋር የምንጨምራቸው ነገሮች እኔ የሌለኝን በሌላ በምን በምን መተካት እንዳለባችሁ ሁሉ እነግራችኋለሁኝ ማለት ነው። እሺ ከዚህ ጋር በጣም ይቅርታ ካሜራ እያስቸገረኝ ነበረ። አሁን እንግዲህ ወደ መፍጨቱ ይሄዳለውኝ ማለት ነው። ሳይለንት አድርጌላችኋለሁ ድምፁን እንዳይረብሻችሁ በሚለው ነው። እሺ አሁን እንግዲህ ፈጭቼ ጨርሼ ተመልሻለሁኝ ማለት ነው። እንዳያችሁትኝ በደንብ አድርጌ አልፈጨሁትም፣ ትንሽ ይቀረዋልኝ። እምቢ ብሎኝ ነው። በነገራችን ላይ የወይራ ዘይት አልጨመርኩበትም የነበረ እኔ ሁሉን ነገር አድርጌ ባንዴ ልፈጨው አስቤ ከዛ እንደገና እንትን ውስጡ መጨመር አልፈለግኩም። ከማሽኑ ላይ እንቁላል እንዲገባ አልፈለግኩም። ስለዚህ አቮካዶውን ብቻ እንደዚህ አድርጌ ፈጭቸዋለሁ። የምጨማምራቸውን ነገሮች አሁን የምታያቸው ይሆናልኝ። የሌላችሁን ደግሞ በምን መተካት እንዳለባችሁ አሁንም እነግራችኋለሁ። በጣም በቀላል መንገድ አንድ አቮካዶ ብቻ ካላችሁ ለአንድ ቀን ይሆናቸዋልኝ ማለት ነው። ስለዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ። በተለይ ጸጉራችሁ ብዙ ከሆነ አንድ አቮካዶ በቂ ነው ማለት ነው። እሺ ወዳጆቼ፣ እንደዚህ አድርጌ መጀመሪያ ላይ እመታዋለሁ በደንብ አድርጌ። እሺ
አሁን ምን ጨማምራቸው ነገሮች አዘጋጅቻለሁኝ ምን ምን እንደምጨምር የማሳያችሁ ይሆናል። የመጀመሪያው እንዳያችሁተኝ ሁለት እንቁላል እጨምራለሁኝ ማለት ነው። ሁለት እንቁላል ያስፈልገኛል። እንቁላል እጨምርበታለሁኝ ማለት ነው። እንደተመለከታችሁተኝ ሁለት እንቁላል ከጨመርኩ በኋላ በመጀመሪያ ላይ እንቁላሉን በደንብ አድርጌ አዋደዋለሁ። ይሄን እንቁላሉ እንዳይነካብኝ ስለፈለግኩ ነው እንጂ ሁሉም በአንዴ መፍጨት ይቻል ነበረ። ተመልካቾቼ በደንብ አድርጌ እንደዚህ ካዋድኩኝ በኋላ ሌሎች የምንጨምራቸው ነገሮች ይኖራሉ ማለት ነው። እነሱንም አብራችሁ እንቁላል ከሌላችሁ በእንቁላሉ ምትክ ሙዝ መጠቀም ትችላላችሁ፣ ወይም ደግሞ እሬት መጠቀም ትችላላችሁ። የምትፈልጉትን ማለት ነው ነገር ማድረግ ይቻላል። ምክንያቱም ምንም ችግር የለውም። ግዴታ እንቁላል ብቻ መሆን የለበትም። እንቁላል ሽታውን ለማትፈልጉ አሁን ለምሳሌ አቮካዶ ሽታ የለውም። ከዛ በተጨማሪ ደግሞ እሬት ወይም ደግሞ ሙዝ ብትጨምሩ እሱም ደግሞ ሽታ አይኖረውም። እሺ አሁን ደግሞ አንድ ማንኪያ ሙሉ የወይራ ዘይት ወይም ደግሞ ኦሊቭ ኦይል ይጠቀማለሁኝ። ከዛ ደግሞ አንድ ማንኪያ ሙሉ ኮኮናት ኦይል ይጠቀማለሁ። ይሄ የምትመለከቱ ኮኮናት የተሰራ ነው። ኮኮናት ኦይል ይጠቀማለሁ። በነገራችን ላይ ይህች ቅባት በጣም በጣም ነው ለጸጉር የምትስማማው። ከምነግራችሁ በላይ ብትጠቀሟትኝ በጣም አሪፍ ነው። ጸጉራችሁን ታጥባችሁ ከጨረሳችሁ በኋላ ራሱ መጠቀም ይቻላልኝ። ስለዚህ ቅባቷ በጣም ቆንጆ ነች፣ ተጠቀሟትኝ እያልኳችሁ። እሺ አሁን ይሄን ቅባቱን ጨምሬ አዋህዳለሁኝ። ከጠገብ እንደምትመለከቱት ማር አዘጋጅቻለሁ። ማር የምጨምርበት አለውኝ ማለት ነው። መጀመሪያ ይሄን በደንብ ካዋህድኩኝ በኋላ ነው የሚጨምረው። እሺ ተመልካቾቼ አንድ ማንኪያ ሙሉ ማር መጨመር ይኖርብኛል ማለት ነው። በሌላ ማንኪያ ነው የሚጨምረው። ከዛ በፊት ግን የሚጨምረው ነገር አሳያቸዋለሁ፣ ግን አሁን አይደለም የሚጨምረው። እኔ በኋላ ላይ ልቀባ ስል ነው የሚጨምረው። እንደተመለከታችሁ ታው ይሄንን ቪዲዮ እየሰራሁላችሁ ያለ ሰዓትና የምቀባበት ሰዓት የተለያየ ስለሆነ ከዚህ ጋር ቫዝሊን ነው የሚጨምርበት። እኔ በኋላ ላይ እንዴት አድርጌ ነው ቫዝሊኑን የሚጨምረው? መጀመሪያ ሙቅ ውሃ አድርግና የሚጨምረውን ያክል ቫዝሊን አንድ ማንኪያ ሙሉ ቫዝሊን ነው የምጠቀመው። አንድ ማንኪያ ቫዝሊን በእቃ አድርጌ ሙቅ ውሃ ላይ አድርጌ ማለት ነው። ከዛ ሲቀልጥልኝ ነው ቫዝሊኑን ወደ አቮካዶ ውህድ ጨምሬ መቀባት የሚችለው። በአሁን ሰዓት አቅልጬ ብጨምረው ግን መጠቀም አልችልም፣ ምክንያቱም አሁን አይደለም የምቀባው። የምሰራበት ሰዓትና የሚቀባበት ሰዓት በጣም የተለያየ ነው። ስለዚህ ቫዝሊኑን ለበኋላ ኖረዋለሁ። አሁን አንድ ማንኪያ ሙሉ ማር ጨምሬያለሁ፣ እንደምጨምርም ነግሬያችሁ ነበረ። ስለዚህ በነገራችን ማር ያሸብታል ምናምን እያላችሁ ለምትፈሩ ሰዎች ማር ምንም አይነት ሽበት አያመጣም። ስለዚህ ሞክሩት፣ ተጠቀሙተኝ። እንዲሁም በተቃራኒ ለጸጉራችን እድገትና ጸጉራችን ልስላሳ እንዲሆንልን በጣም ነው ከምነግራችሁ በላይ የሚረዳን። ስለዚህ ሞክሩተኝ፣ ተጠቀሙተኝ። በጣም እንደምትወድ ተስፋ ያለኝ። እንዳያችሁትኝ ሰርተን እየጨረስን ነው። አሁን ክሬም መስሎልናል፣ በጣም ቆንጆ ሆኖልናል። ውድ ተመልካቾች እንደዚህ አድርገን ሰርተን ከጨረስን በኋላ የምቀባበት ሰዓት እኔ በኋላ ስለሆነ አሁን መቀባት ስለማልችል ይሄን ይመስላል አሰራሩ። በቀላል መንገድ ሁሉን ጸጉራችሁን ከአራት በመግመስ እየቀባችሁ ውስጡንም ጫፉንም ሁሉም ቦታ ላይ በማድረስ ጠምጥማችሁ ቢያንስ ለአንድ ሰዓታት አቆይታችሁ ታጠቡተኝ። ሻምፖ ከተጠቀማችሁ ኮንዲሽነር መጠቀማችሁ እንዳትረሱ። ስትጨርሱ ታጥባችሁ ሞቅ ሞቅ አድርጋችሁ የምትቀባቸውን ቅባቶች ተቀቡ። መልካም ጊዜ።